ራሷን በሁለንተናዊ መልኩ እያዘመነች ያለችው አዲስ አበባ ከተማ ለነዋሪዎቿ ምቹ የመኖሪያና የስራ አካባቢ ለመሆን እየተጋች ትገኛለች። የመጀመሪያ ምዕራፍ የኮሪደር ልማቷንም አሳክታም ለዓለም አሳይታለች። በዚህ ብቻ ያልተገደበውና አዲስ አበባን በሁለንተናዊ መልኩ የማዘመን ጥረት አካል የሆነው ሁለተኛው ምዕራፍ የኮሪደር ልማት ስራም ተጀምሯል። ከተማዋ በመጀመሪያ ምዕራፍ በሰራችው የኮሪደር ልማት ስራ በኮሪደር ከሚለሙ አካባቢዎች በልማት ለተነሱ የመዲናዋ ነዋሪዎች ዘመናዊና ምቹ መኖሪያን ለግሳለች። አሁን ላይ በሁለተኛው ምዕራፍ በኮሪደር ልማት ከሚለሙ አካባቢዎች በልማት ለሚነሱ ነዋሪዎች ምቹና ዘመናዊ መኖሪያ ቤቶችን እየሰጠችም ትገኛለች። አዲስ ሚዲያ ኔትወርክ በለሚ ኩራ ክፍለ ከተማ ወረዳ 6 ተገኝቶ በኮሪደር ልማት የሚነሱ የልማት ተነሾች የሚቀበሏቸውን ቤቶች ጥራትና የያዙትን መሰረተ ልማትም ተመልክቷል። ቤቶቹ ዘመናዊና ለመኖር ተስማሚ ስለመሆናቸው በእነዚህ ሳይቶች የሚኖሩ የልማት ተነሾች ይናገራሉ። ነዋሪዎቹ ቤቶቹ ምቹና ዘመናዊ እንደዚሁም ለሰው ልጅ ለመኖር አስፈላጊ የሆኑ ነገሮች የተሟሉላቸው ስለመሆናቸውም መሰ ምስክርነትን ሰጥተዋል። በጣም ትልቅ ሎተሪ እንደወጣልኝ ነው የምቆጥረው። ለእኔ ምን አይነት ኑሮ እንዴት እንደኖር እኑር እንደነበረ ራሴ ስለማውቀው ለእኔ ሎተሪ ነው፣ ትልቅ እድል ነው ያገኘሁት እና በዚህ አጋጣሚ እንደውም ክብርትን በጣም ልናመሰግን የሚገባው ነገር ነው። በጣም አሁንማ አልሐምዱሊላ ምስጋና ይድረሰው። አሁን በጣም ጥሩ ነው አልሐምዱሊላ። ለምን ተሻሽለን በጣም በጣም በብዙ ነገር በእውነት በእውነት እውነቴ ነው። አሁን እኔ ደስተኛ ነኝ። ለምን አንደኛ ቤቴን በቤት ሁለተኛ ኑሮ ሰፋ ያለ ቦታ አየር ጥሩ አየር መንፈስ ይሄን የመሰለ አየር አግኝተናል። ምስጋና ይድረሰው። ጥራቱ ረድድድድ ሚሊዮን በሚሊዮን የተሻሻለ መቶ በመቶ በእውነቱ በእውነቱ እውነቴ ነው። ድንገት ጥራቱ ብቻ ይበቃናል። ምንም ችግር የለብንም። አሁን ከድሮ አኗኗር ትንሽ ቤቷ ምኗ ምኗም አመቺ አልነበረችም። የአሁኑ ግን በጣም ጽድት ያለ በቃ ቆንጆ ቤት ነው የገባ ነው። በጣም ለየት ያለ ቤት ነው። በዚህ አጋጣሚ ማመስገን እንፈልጋለን። በኮሪደር ልማት የሚነሱ የልማት ተነሶች የተሟላ ማህበራዊ፣ ፖለቲካዊና ኢኮኖሚያዊ ግልጋሎትን እንዲያገኙ ለማድረግ በርካታ ስራዎች ተሰርተዋል። አዲስ ሚዲያ ኔትወርክ ቅኝት ባደረገበት የለሚ ኩራ ክፍለ ከተማ የተለያዩ ሳይቶችም የልማት ተነሶች የሚገቡባቸው ስፍራዎች ውሃና መብራትን ጨምሮ መሰል መሰረተ ልማቶች የተሟሉላቸው ስለመሆኑ ተመልክቷል። ይህንንም በዚህ ስፍራ የሚኖሩ የመዲናዋ ነዋሪዎች ይናገራሉ። በሚገርም ፍጥነት ማለት ነው። ማለት የሚገርም ፍጥነት ብቻ አይገልጸውም። በሚደንቅ ፍጥነት የትራንስፖርት አገልግሎት፣ የመንገድ መስተካከል፣ የመብራት በቃ ሁሉ ነገር ተስተካክሎልን ማለት ነው። አሁን እንደ ማንኛውም ማለት በቃ ጽድት ያለ ህይወት የሚኖር ብለህ የምትለው ሰው አለ አይደል? የዛን አይነት ኑሮ ነው እየኖርን ያለ ነው ማለት ነው። ትምህርት ቤት ለልጆቻችን ተሰርቶልናል። እዚሁ አቅራቢያችን ማለት ነው፣ ከቤታችን ጀርባ ተሰርቶልናል። ይኸው ከጀርቤም ደግሞ የምታየው ክሊኒክ እዚሁ ላይ ተከፍቶልናል። አሁን እኛ ከገባን ቅርብ ጊዜ ማለት ነው። እንዲሁ ለመገበያየትም ሸማቾችም እዚሁ በራችን ላይ ተከፍቶልናል። ኩፖን ወጥቶልናል። ውሃም እንደፈለግን አሁን ማውጣት ተጀምረዋል። ውሃም አለን። ከመጣንም ውሃም አላጣንም፣ መብራትም አላጣንም፣ ምንም ነገር አላጣንም። በእውነት በእውነት ነገር ምንም ነገር አጣንም ነገር የለም። እስካሁን ድረስ ሰላም ሰላማዊ ኑሮ ነው ያለ ነው፣ ፍቅር ነው ያለ ነው፣ ጥሩ ላይ ነን ያለ ነው። ትምህርት ቤትም በአቅራቢያችን ተከፍቶልናል። ጤና ጣቢያም እንደ ክሊኒክም ፋርማሲም ተከፍቶልናል እና ተመስገን። ማብራትም ቆጣሪ በየግላችን ገብቶልናል፣ የውሃም ቆጣሪ ገብቷል። እስካሁን ያጣነው ነገር የለም። በሁለተኛው ምዕራፍ ከሚለሙ የከተማዋ ስፍራዎች የሚነሱ ነዋሪዎች ቤት ማስረከብ ስራ በተለያዩ ክፍለ ከተሞች እየተሰራ ይገኛል። በአራዳ ክፍለ ከተማ በልማት የሚነሱና ቤት የተሰጣቸው የከተማዋ ነዋሪዎች የሚሰጣቸው ቤቶች አሁን ካሉበት የተሻለ ግልጋሎትን የሚለግሱና በየትኛው መለኪያ እየተሻሉ ስለመሆናቸው ተናግሯል። በፊቱ በመቶ በመቶ ይበልጣል። ይሄ መኖሪያ ቤት ማግኘቴ እኔ ደስተኛ ነኝ። ግድግዳውም ቆርቆሮም ባነር እያነጠፍኩ ነበር መኖርበት ብዙን በፊትም ቀበሌ ባነር ባነር እያመጣው እየገዛ አንጥፌ ነበር የምኖርበት። ከፍታ እንኳን ቁመት ያስገባ ነው። አጭር ቤት ነበር በጭር መናገሩ ይሻለኛል። አሁን ተመስገን ይላለሁ ለልጅም ለቤተሰቤ። በፊት የነበረበትንበት ቦታ በጣም ለመቀመጥ በጣም የሚያስጠላ በጣም ጭቃ በጣም በማዳበሪያ የተሞላ በጣም ቆሻሻ የነበረ አካባቢ ነው እና መንግስታችን ደግሞ ታሳቢ አድርጎ ወደ ንጹህ ቦታ ላይ እየወሰደን ነው። መንግስትን እናመሰግናለን። ቆንጆ ነው በጣም ሁሉ ነገር የተሟላለት ነው። መብራት አለው፣ ውሃ አለው። መብራትም የሌለው ሰው የነበረ በአቅም ማነስ ምክንያት መብራት ያልነበረውን ሰው መንግስታውን ተጠቃሚ አድርጎ ባለ ንብረት እያደረገው ነው። ለዚህም መንግስትን እናመሰግናለን። የአዲስ አበባ ከተማ ከንቲባ ወይዘሮ አዳነች አቤቤ ከከተማው የተለያዩ ክፍሎች በልማት የተነሱ ዜጎች ለሀገር እድገትና ለአዲስ አበባ ከተማ ዘመናዊነት እንደዚሁም ዓለም አቀፍ ተወዳዳሪነት ትልቅ አሻራን እያሳረፉ በመሆኑ ትልቅ ምስጋናና ክብር ይገባቸዋል ብለዋል። በልማት ተነሶቹ ከዚህ ቀደም ሲኖሩበት ከነበረው የተሻለ መጠለያን በምትኩ መስጠት እንደዚሁም
በሚገቡ ባቸው አካባቢዎች በቂ መሰረተ ልማት እንዲሟላላቸው ማድረግ ላይ ከተማ አስተዳደሩ በትኩረት ሰርቷል ብለዋል። ቅድመ ዝግጅት በመናረግበት ጊዜ ዋንኛው ትኩረት የሰጠነው ለነዋሪው ነው። ነዋሪው የት ነው የሚገባው? የት ነው የምናዘዋውረው? እንዴት ነው የምናዘዋውረው? ስናዘዋውር ምን የተሻለ ነገር ማቅረብ እንችላለን የሚለውን ቅድመ ዝግጅት የማድረግ ነው። ቤት ማዘጋጀት ነበረብን። ወደ 4000 መኖሪያ ቤቶችን አዘጋጅተናል። ስንገነባን የከረምነው ከዚህ ውስጥ የጋራ መኖሪያ ቤቶች ወይም ኮንዶሚኒየም ለልማት ተነሽዎች ተብለው የተሰሩት በጣም ጥቂት ናቸው። በአብዛኛው በበጎ አድራጎትም በመንግስት በጀትም መድበን የሰራናቸው አዳዲስ ቤቶች ናቸው ማለት ነው። ሁለተኛ የመስሪያ ቦታዎች ናቸው። በጥቃቅንና ማክሮ ተደራጅተው ሰሩ የነበሩትን በቂ ሼድ ለሁሉም ሁሉንም ማጠቃለልና ማያዝ የሚችል በቂ ሼድ አዘጋጅተው ነው። የማምረቻ፣ የመሸጫ፣ የምርት ማያዣ ስፍራዎችንም እንደየ ባህሪያቸው እንደየ ተደረጁበት የሥራ ባህሪ በቂ ሼድ አዘጋጅተን አጠናቀን ነው።